እዚህ ቪዲዮ ላይ የምናየው interpreting formula ወይም ደግሞ ቀመርን መተርጎም ወይም መግለጽ የሚለው ነገር በደንብ አድርገን እናያለን ማለት ነው። So when a formula is interpreted, it will give qualitative and quantitative meanings ይለናል። ስለዚህ ቀመርን ስትተረጉሙት ወይም ስታብራሩት የአይነት ወይም የማንነትና የመጠናዊ ትርጉምን ይሰጣል ነው የሚለው። ስለዚህ ወይ በአይነት ወይ በመጠን ይገለጻል ነው የሚለው። ለምሳሌ qualitative ወይም ደግሞ አይነታዊ meaning አለን። ከዛ ብቻ ደግሞ quantitative meaning ወይም ደግሞ መጠናዊ ትርጉም ምንድን ነው የሚሉትን በደንብ ማየት እንችላለን። ስለዚህ qualitative ወይም ደግሞ አይነታዊ በሚሆንበት ሰዓት ምንድን ነው የሚለው? A symbol represents the identity or the kind of the element ነው የሚለው። ስለዚህ ምልክቱ የንጥረ ነገሩን ማንነት ወይም አይነት ነው የሚወክለው ነው የሚለው qualitative በሚሆንበት ሰዓት። quantitative ሲሆን ደግሞ a symbol represents the number of atoms of the element። ስለዚህ quantitative ወይም ደግሞ መጠናዊ ሲሆን ደግሞ ያ ምልክት የሚያስቀምጥልን ምን ያክል አተም እንዳለው ያ ኤሌመንት ይነግረናል። ስለዚህ ይሄኛው ቁጥራዊ ነው። ስለዚህ በግራ በኩል ያለው ደግሞ አይነታዊ በሚሆንበት ሰዓት ደግሞ ምንነቱን ነው የሚገልጸው፣ ይሄኛው ደግሞ መጠኑን ነው የሚገልጸው ማለት ነው። ስለዚህ የመጠንና የአይነት ለምሳሌ Cl2 የሚል ምልክት ብናይ የክሎሪን ሞለኪውል ነው። ስለዚህ የክሎሪን Cl2 ብዬ ካስቀመጥኩኝ ኳሊቴቲቭ ሚኒንጉ ምንድነው? አይነታዊ ትርጉሙ ክሎሪን ሞለኪውል መሆኑን ነው የሚነግረን። ይሄ የክሎሪን ሞለኪውል ነው ብሎ ነው የሚነግረን፣ ምንነቱን ነገረኝ። ከዛ ደግሞ quantitative ወይ ደግሞ ቁጥራዊን ሳይሆን መጠናዊን ነገሩ ሳይሆን ደግሞ ሚለኛ ማለት ነው 2 atoms in chlorine molecule ይለኛል። አያችሁት? ስለዚህ ሁለት አተሞች ያሉት የክሎሪን ሞለኪውል ነው ይለኛ ማለት ነው። ስለዚህ ስንት አተም እንዳለ ነገረኝ ማለት ነው? ሁለት አተም። ሁለት የሚለው ምንድነው? ቁጥር መጠን ነው ማለት ነው። ስለዚህ አንደኛው መጠን ይነግራል፣ አንደኛው ደግሞ ምንነቱን ይነግራል ማለት ነው። ሶ በዛው የማየት ትችላላችሁ። the symbol or represents an atom of oxygen። ስለዚህ symbol of A ለምሳሌ qualitative በደንብ አድርጋችሁ ብታዩት O ምን ላት ሌተር የምትወክለው የኦክሲጅን አተም ነው ይለኛል። ስለዚህ የኦክሲጅን አተም መሆኑን ይነግረኛል። Fe stands for iron metal። Fe ብዬ ከጻፍኩኝ ወይም ከተጻፈ ምንድነው ማለት ነው? የአይረን ብረት መሆኑን ይነግረኛል። ከዛ ደግሞ CaO ወይም ደግሞ calcium oxide ከሆነ ደግሞ ምንድነው ማለት ነው? stands for calcium oxide የካልሲየም ኦክሳይድን የሚነግረኝ ነው። ይሄ calcium oxide መሆኑን ይነግረኛል ማለት ነው። made from one atom of calcium and one atom of oxygen. ስለዚህ ከአንድ አተም ኦክሲጅን እና ከአንድ አተም ካልሲየም የተሰራ ውህድ መሆኑን ይነግረኛል ማለት ነው። so calcium oxide እንደሆነ ነው የሚነግረኝ። ሌላኛው ደግሞ calcium nitrate ብናይ ምን ይነግረኛል ማለት ነው? stands for calcium nitrate ነው። አሁን ለምሳሌ CaNO3 በቅንፉስ ሁለት ብዬ ካስቀመጥኩኝ calcium nitrate ነው። so ይሄ ምንድነው የሚነግረኝ ማለት ነው? made from one atom of calcium and two nitrate group። ስለዚህ ከአንድ የካልሲየም እና እንደዚሁም ደግሞ ከሁለት እጅ የናይትሬት ቡድን የተሰራ ነገር መሆኑን ይነግረኛል። ስሪቱ ምን እንደሆነ ምንነቱን ነው የሚነግረኝ ማለት ነው። ነገር ግን ወደ ኳንቲቲቭሊ ሚኒንግ ስንመጣ ወይም ደግሞ መጠናዊ ወደ ሆነ ሚኒንግ በምንመጣበት ሰዓት ለምሳሌ 2Fe ተብሎ ቢቀመጥ ከሁለት ወይም ደግሞ ከውህዱ በፊት የሚቀመጥ በግራ በኩል የሚቀመጥ ቁጥር የተለቀብሎት የሚጻፈው ቁጥር ማለት ነው። እንደዚህ አይነት ቁጥር ከመጣ ኮፊሽንት ወይም ደግሞ ተቋሚ ቁጥር እንለዋለን። ተቋሚ ቁጥሩ ምን ይነግረኛል ማለት ነው? እዚህ ጋር ተቋሚ ቁጥሩ ምን ይነግረኛል? the number of atoms of the element in the formula። እዛ ፎርሙላ ውስጥ ምን ያክል አተም ኦፍ የዛ ኤሌመንት ወይም ደግሞ የዛ ንጥረ ነገር ምን ያክል አተሞች እዛ ውስጥ እንደተካተቱ ይነግረኛል። so 2Fe የሚለኝ ምንድነው ማለት ነው? ሁለት የብረት አተሞች ወይም የአይረን አተሞች መኖራቸውን ይነግረኛል ማለት ነው። ስለዚህ 2 irons of atom የሚለው መጠናዊ ነው ማለት ነው። ስለዚህ ሁለት አተም ያለው ብረት የሚለው ይነግረኛል። ሌላኛው እዚህ ጋር እንግዲህ ሰብስክሪፕትም አለ። አሁን እዚህ ጋር በደንብ ኮፊሽንት እና ሰብስክሪፕት የምንላቸው ነገሮች አሉ። ሰብስክሪፕት የምንለው የኤሌመንቱ ሞለኪላር ፎርም በሞለኪላር ፎርም የተቀመጠ መሆኑን ነው የሚነግረኝ። ኮፊሽንት ከሆነ ደግሞ ተቋሚ ቁጥር ከሆነ ደግሞ እዛ ውስጥ ምን ያክል አተም ነው እንዳለ ነው የሚነግረኝ። ስለዚህ ይሄን በደንብ አድርጋችሁ መለየት ትችላላችሁ ማለት ነው። ስለዚህ Cl2 የሚል ተቀምጦ ከሆነ ክሎሪን ሞለኪውል መሆኑን ነው የሚነግረኝ ማለት ነው። Cl2 ሲሆን የክሎሪን ሞለኪውል ይሆናል። O2 ሲሆን ደግሞ የኦክሲጅን ሞለኪውል መሆኑን ይነግረኛል ማለት ነው። ስለዚህ ሰብስክሪፕት ማንነቱን እዚህ ጋር ያለው ኦብጀክት ይነግራችኋል። ከዛ ውጪ ግን ቀድሞ የሚጻፍ ኮፊሽንት ካለ ደግሞ ምን ያክል አተም እዛ ውስጥ እንደተሰራ ይነግራችኋል ማለት ነው። እዚህ ጋር ለምሳሌ 2H2O ካለ H2O እንደምታውቁት እንግዲህ የውሃ ውክል ነው ወይም የወተር ውክል ነው ማለት ነው። ስለዚህ 2 molecules of water መሆኑንም ይነግረኛል ማለት ነው። ከዛ ደግሞ 2CO2 ካለ ደግሞ 2 molecules of carbon dioxide አንድ ኤሌመንት ብቻ ከሆነ አተሙን ይነግረኛል። ከዛ ኮምፓውንድ ከሆነ ደግሞ ምን ያክል molecule of that compound እንደሆነ ይነግረኛል ማለት ነው። ስለዚህ 2CO2 ካልኩኝ 2 molecules of carbon dioxide ወይም ደግሞ ሁለት የካርቦን ዳይኦክሳይድ ሞለኪውሎች መኖራቸውን ይነግረኛል።
4 NaCl NaCl ማለት ሶዲየም ክሎራይድ ነው ከሶዲየም እና ከክሎሪን ውህድ የሚመጣ ማለት ነው ስለዚህ 4 ሶዲየም ክሎራይድ ካለኝ አራት ሞለኪውልስ ኦፍ ሶዲየም ክሎራይድ ወይንም ደግሞ አራት የሶዲየም ክሎራይድ ሞለኪውሎች መኖራቸውን እዛው ውስጥ ይነግረኛል ማለት ነው ስለዚህ ወደ ጥያቄዎቹ እንሂድ ለምሳሌ what does 3 NaCl represents ስለዚህ ይሄ ሶዲየም ክሎራይድ የምንለው 3 ሶዲየም ክሎራይድ እንደዚህ ከጻፍኩኝ ምንን ይወክላል ነው A 3 ሶዲየም ክሎራይድ አተም መኖራቸውን ይወክላል B 3 ሶዲየም ክሎራይድ አዮን መሆናቸውን ይወክላል C 3 ሶዲየም ክሎራይድ ሞለኪውል መሆኑን ይወክላል ስለዚህ 3 ሶዲየም ክሎራይድ ሞለኪውል መሆናቸውን ይወክላል ማለት ነው ሁለተኛ what is the quantitative meaning of 2Fe ስለዚህ የ2Fe መጠናዊ ትርጉሙ ምንድነው ነው የሚለን ስለዚህ A 2 fluorine ion B 2 iron atom C 2 iron ion ስለዚህ መልሱ B2 iron atom ነው ማለት ነው so Fe ማለት iron ነው ስለዚህ ከሱ በፊት ያለችው ሁለት ደግሞ መጠኑ ነው የምትነግረን ስለዚህ ስንት atom እንዳለው ይነግረናል ማለት ነው